سلام تملكاتو تشاتشين يي امارا كلل غبيوش بيرو كا امارا ميديا كوربوريشن غار بغارا بمتوابر ودنانت يمي يدرسلاچو يي غبياتشين مسنادو تجمروال بزاري غبياتشين مسنادو انغدي حاجاجر يي غبي غبر مرجاوچن اسقدمن اند رسا غداي دغمو ودنانت ناشاغرالن لغبي غبر مرجاوچو اسماعيل احمد يي طبقنا ود مرجاو نلف ጤና ይስጥልን ተመልካቾቻችን ሳምንታዊ የገቢያችን መሰናዶ አጫጭር የገቢ ግብርን የተመለከቱ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ቀዳሚ ወደ አደረግነው መረጃችን سنልፍ የአማራ ክልል ገቢዎች ቢሮ እስከ ዳር 23 2015 ዓ.ም ምረድረስ የተሰበሰበ ጥቅል የገቢ መረጃ አድርሶናል። በመደበኛ ገቢ ለመሰብሰብ ያዘው ቅድ ከ38 ቢሊዮን ብር በላይ ሲሆን እስከ ዳር 23 2015 ዓ.ም ምረድረስ ከ12.5 ቢሊዮን ብር በላይ በመሰብሰብ የእቅዱን 32.73 በመቶ አሳክቷል። በከተማ አገልግሎት ገቢ ለመሰብሰብ ያዘው ቅድ ከ4 ቢሊዮን ብር በላይ ሲሆን እስከ ዳር 23 2015 ዓ.ም ድረስ ከ1.3 ቢሊዮን ብር በላይ በመሰብሰብ የእቅዱን 30.76 በመቶ አሳክቷል። በተያያዘ መረጃ እስከ ዳር 23 2015 ዓ.ም ድረስ በክልሉ የሚገኙ የዞንና የከተማ አስተዳደር ገቢዎች መረጃ ማድርሶናል። ደብረታቦር ከተማ በመደበኛና በከተማ አገልግሎት ገቢ ከያዘው እቅድ ከ348 ሚሊዮን ብር በላይ አፈጻጸሙ በመቶኛ 44.88 በመቶ በመሰብሰብ አንደኛ ደረጃ ላይ ሲቀመጥ ወልዲያ ከተማ በመደበኛና በከተማ አገልግሎት ገቢ ከያዘው እቅድ ከ317 ሚሊዮን ብር በላይ አፈጻጸሙ በመቶኛ 41.58 በመቶ በመሰብሰብ ሁለተኛ ደረጃን ይዟል። ወገምራ ብሔረሰብ አስተዳደር በመደበኛና በከተማ አገልግሎት ገቢ ከያዘው እቅድ ከ348 ሚሊዮን ብር በላይ አፈጻጸሙ በመቶኛ 39.16 በመቶ በመሰብሰብ ሶስተኛ ደረጃ ላይ ተቀምጧል። ደብረ ማርቆስ፣ ኦሮሞ ብሔረሰብ፣ ባህር ዳር ከተማ፣ ምራብ ጎጃም፣ ምስራቅ ጎጃም፣ አዊ ብሔረሰብና ደቡብ ጎንደር ዞን እንደየቅደም ተከትላቸው ከ አራተኛ እስከ 10ኛ ደረጃ ያለውን ይዟል። ደረሰኝ መስጠቶና መቀበሎ ገቢን ከማሳደጉን ባሻገር ለሸመቱት ቃ የባለቤትነት ማረጋገጫ ነው። ገቢያን ስርዓት ለማሳዝ አንዱ መሳሪያ ነው። በሀብታሞችና በድሆች መካከል ያለው ልዩነት ያጠባል። በመሆኑም ደረሰኝ መስጠቶና መቀበሎን ሁልጊዜ ያስታውሱ። ስለ ግብር ወይም ታክስ ወራ ማጭበርበር የተመለከቱ መረጃዎችን ለመስጠት በስልክ ቁጥራችን በ9504 ላይ በመደወል ሊያሳውቁን ይችላሉ። መረጃውን ከአማራ ክልል ገቢዎች ቢሮ ድረገጽ አግኝተናል። ተመልካቾች መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከቀሪ የገቢያችን መሰናዶዎች ጋር መልካም ቆይታ። ተመልካቾቻችን ከመረጃው መለስ ሰነል በየአማራ ክልል ገቢዎች ቢሮ በቅርቡ ታማኝ ግብር ከፋዮችን ተባባሪ ተቋማትንና ሌሎች አካላትን የውቅናና የሽልማት ስነ ስርዓት አካሄዶ ነበር። በዚህ የውቅናና ሽልማት ስነ ስርዓት ላይ የወይዘሮ ውባንቺ ደምሴ የተመዘገበው የአቶ ኃይሌ እንግዲህ ድርጅት ተሸላሚ ነበር። በዚህ ወቅትም እንግዲህ የአቶ ኃይሌ ድርጅት የስራ እንቅስቃሴ ምን ይመስላል? ከመነሻው ጀምረን ቀደም ሲል ምን ምን ስራዎችን ሲያከናውኑ ነበር? ወደ በኋላ ላይስ እድገቱ ምን ይመስላል? የስራ ባህል፣ የግብር የመክፈል፣ ደረሰኞችን የመስጠት ባህሉ ምን ይመስላል ስንል ከሳቸው ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ህይወት ውጣውረድ የሞላባት የኑሮ ዑደት ናት። ይህን ውጣውረድ ለማለፍም ስራን ሳይመርጡ ሳይንቁ መስራት ለስኬት እንደሚያደርስ በሰዎች የህይወት ልምድ እናያለን። በሰሩት ልክ ደግሞ ለሀገርና ለራስ የሚጠቅመውን ግብር መክፈልም ተገቢ ነው። አቶ ኃይለ ሚካኤል ሙልጌታ በባህር ዳር ከተማ የሚኖሩ ነጋዴ ናቸው። በስራቸው የ2014 ዓመተ ምህረት ታማኝ ግብር ከፋይ ተብለው ከተሸለሙት ነጋዴዎች መካከል ይጠቀሳሉ። ስራ የጀመርኩት በግል ቢዝነስ ደረጃ ትንሽ ታክሲ ነው።
ينبرين كتني استاكسي نو سراي جمر كنت كذا بفيت جن ابي قدو جرا جرا بكان سرا سرتشالو 150 بور يتكفلي معناتو جن ك 150 تاكس سلا نبرو تاكس الكفل كذا نو تني استاكسي ب 1989 مياز تقم تور لاي تني استاكسي سراي جمر كنت ك باهر دار كتما ايربورت نا اي كتما سيرفيس انسارا نبر اولموست عند متكور 2 سرتشالو تني استاكسي بسوم جبر كفل نبر ب أنا تمتوه سل ساعات بري مثلاً يال يتاكسي جبرين بري زانك زي نكفل نبر يعني لو قلت كجبي وشكر مكان يتي جمر كنت بس ما نزد يعني متى مرت كاتنش تاكسي بحالة ويت نيجي الزوت كويت بحالة ميني باس ليلوش ما يكينوش نبر وكذا ملوا وجه يعني نو الفيديو كاس تاكلين نبر الفيديو كاس هون كترانسبورت أجر قلت أراسينا شاشية الفيديو كاسيت أكراي نبر فيديو كاسيت عند مستام سدستام أكراي تشالو زيو كتا ما وسط مالتنا سراتشون يسارو يال باسراز تايزة أنا سدستام تمرد بنبرو يقرط أجبرا وساسن يتمار روت أتو هايل ميكايل انديت بلو بمت أيق كريتاتشون لغبي تاقوا ماس قبتو كهاجر ودو فيديو كاسيت يكراي يو أكتلي نين دو سلونة لمن ناقر ني راسو وچاقر يركوت بوهدر كتا ما قبي وش أكروفي أمار رين يركوت زيتنا سدست عام تمرة تستوى سكونة قرط جبر نبر نا قرط جبرو تنش أنا مال نبر من قسم أستكاكلو تر يزانك زي سمانيا أمست شبر ور زيتنا شبر أكايو تتعلبي كابيتال ينبر وراسو سلاس شبر رايم على نبر مكفلة الكلم توتالي أكمل نبرين كذا بقى ندزي ما كونه مسرات الكلم مالت نبيه يلا تشين ما يكونوا تشاشي تشي من بيه ودمير كان أجري تكت أمير كان أجري تشي زتني ورا كاوي كويتشيني متوت كزانو نجاروش تستكاكلو يكفل نوبر تامر لسلن ينبرو انتن تنش تستكاكل تبالنا سيم ملس بك عند الجن برتشي يمجي مراي الجن برتشي سوان اي تشلم تابي متو بزودو مكر كزا بوهالا ي سبي بارتو مدن بارك يتنا كر يوم سرات جمر ترو سرا نبر ترو نبر انكسكاسيو ترو يسراو سالة تنش سانتيم سنيز هايلي بينسيون مترك على اساس وست جي بلس 3 سارة سوان سارتن ترو يتنكسكسنا ما دغ متا مدلوت متا كترانسبورت يوطاو ينبرو مين ماكينوت 78 تاكسيوش درسو نبر الناسون شيچ بايلي بينسيون طرو نبر 100 بر نبر الگا مناكراي ያለውን ትራንዛክሽን ሳይው ሆስፒታሊቲ ሰርቪስ ሞድዳለሁ ከልጅነት ጀምሮ እንደነገርኩሽ ታክሲ ነው የሰራሁት ታክሲ ስለሰራው ሰርቪሱን ስለሞድ ወደ ሆቴል ስራ መግባት አለብኝ ብዬ ጃካራንዳ ሆቴል ነው የዛሬ 10 አመት 11 አመት አካባቢ ከ12 አመት 11 አመት አካባቢ ከግለሰብ 570 ካሬ ሜትር ገዝተን ነው ጃካራንዳ የመጀመሪያውን ህንጻ የሰራናት ማለት ነው የዛሬ 11 አመት ነው ወደ ሆቴል ስራ የገባሁት የሆቴል ስራውንም በማጠናከር ለስራ አድል ፈላጊዎች ስራ በመፍጠርና ግብርን በአግባቡና በወቅቱ በመክፈል ሀገር ለማደግ በመታደርገው ጥረት እየሰሩ ይገኛሉ። ግብር መክፈል እንዳለብኝ ብላክ እንደው ይታምናለሁ። በቃ ለምን መንግስት የኩርድም ያረጋኝ መሰረበት ሀገርም ይኖረው ሌሎቹ ተናንሾቹ ሰርተው የሚያድጉት ግብር ሲሰበሰብ ነው። ሌላ ምንም ኢንካም የለውም በቃ መንግስት ሎጂካሊ። ስለዚህ ግብር መክፈል እንዳለብኝ አበክሬ ያምናለሁ። በተቻለኝ መጠን ግብሬን እንዲሆን ከራሴ ግንባታ እየገነባሁ የሚገርምሽ ነገር ግንባታ እየገነባሁ ያለኝን ብር እንኳን ስጨርስ ባንክ ከተበደርኩት ብድር ነበር ግብሬንም ከፍል የነበረ። ብዙ ጊዜ ግንባታ ስትገነቢ ብር ያጥርሻል። ሁልጊዜም ግብሬን አርሊ ነው የምከፍለው። አንድም ቀን ገቢዎች መስሪያ ቤት እንግዲህ 21 አመት ነው እኔ ኦልሞስት ከታክሲው ጋር 24 አመት ነው የሰራሁት። 24 አመት ሙሉ አብዛኞቹ ተቋማችን ነው እንጂ እኔን እንኳን በመልክ አያውቁኝም። ተጨቃጭቄ ማላቅም የተጣለብኝን ግብር በአግባቡ ከፍላለሁ። ምችለውን ያክል ሰብስቤ ከፍላለሁ። ከድሮም ከመጀመሪያውም ጀምሮ ግዴታዬ እንደሆነ አበክሬ ያምናለሁ። ሂሳባችን ቶታሊ እኛ ያለን ሰራተኛ 141 ሰራተኛ ነው ቋሚ ሰራተኛ ያለ። በአካውንታንት ስር እንኳን 9 እና 10 ሰራተኞች አሉ። ከዛ አልፎ ደግሞ ከውጭ ደግሞ መንከፍለው የድርጅቱ ጠቅላላ ኦዲተር እና ራን የሚያደርገን የሚመራን አካውንታንት አለ። ማንኛውም ሰራተኛ ሲቀጠር ስፔሻሊ አስተናጋጅ ሪሴፕሽን የሚሰሩት ኦል ከገንዘብ ጋር የሚገናኝ ሰዎች ሲቀጠሩ ከውል ጋር እናስፈረማቸው ደረሰኝ ገንዘብ ከመቀበላቸው በፊት ደረሰኝ ቆርጣችሁ ስጡ ነው። ይሄ ካምፓኒ ነው። ካምፓኒ ስለሆነ እነዛ ሰዎች ደረሰኝ ሳይቆርጡ ቢቀሩ ከመንግስት ባልተናነሰ እኔ ራሴ እጎዳለሁ። እኔ ራሴ ስለምን እጎዳው በጣም ሲሪየስ ነው። ለምን እቆጣጠረው ኤቭሪዌር ካሜራ አለ
هاي راس ساعة كاميرا سلال لأني بفعل كل ساعة كبيتي كل شوية كاش ريجستر من دمي سرو من دمي أرجو قطع تراكم على تقول رات أمالات نورمالي يمنعست تكمي كارال سيو يتوقع من تكم سلامي كار إني من كبلات شو جنزة بزيد ريبورت سلو هنا يجد بقى مكفل على دبت يجد مكفل سلال دبت إبن في نزاعين ترمجة سكون وزرنا نحن أنصارا تيجي أتفتوا هيك من جه كاتفا سيريس يونر مجانا من وصلوا بكاميرا من كاتا تلاشوا يعني أكل جن دجوجو هجنا سرات تجستو ميسر دجوجنا شو أمنا مسكنا شو سيستم مستنيا بانون أترافيانون لمن دسارة تيجي لمن سرق كلون متشل بكاش ريجستر نكرو تشلو لو قطريساتش قطريسات كبر أترافي تونيالش كان في رزقن تلك سرام يينيون جزاتين راسو بور سكولت مليون بدرس نجزل جزاتين مالتنا يا خلت مليون برجش بعقبه بدرس هي تجستو بدرس هي بيشت بقى ماش تجارينو جن يعني لجيبوش سن درس هي نكبل على ملسان سن شت دمو درس هي نقرط عليهم سلزي بدام جيبوش ميشالنو تقوم يجارن የገቢዎች አሰራር መጠቀም ግብር ማይቀር ነገር ነው ግን ያን ሲስተም ተከትለሽ ስትጂ ካላስፈላጊ መሰረቅ ካላስፈላጊ ብክነት ትድኛለሽ ፕሮፐርሊ በመሰሪበት ሰዓት ማለት ነው ምሳሌ ልንገርሽ አንድ ሩም 3500 ምን ሸጠው ሩም አለ 3500 ውስጥ መንግስት 1000 ምናምን ብር ሊወስድ ይችላል ፕሮፐርሊ ደረሰኝ ካልተቆረጠ ግን 3500 እናጣዋለን እኛ ስለዚህ ደረሰኙ በቃ ወሳኝ ነገር ነው ሶስት የተሸለም ነው እኛ የተለየ ስራ ሰርተን አይደለም በነገራችን ላይ እኛ ያለን አራት ኮከብ ሆቴል ነን ያለችን ቦታ 1000 ካሬ ሜትር ነች ሰርግ መስራት የሚችል አዳራሽ እንኳን የለም ሰርግ ሰርተን እንኳን አናቀ በአግባቡ ስለምንሰበስብና ካግባብ ውጭ ሆነ ወጭ ደረሰ ስለማናቀር ነው ጠፍቶን አይደለም እኛ ግን ኖርማል በትክክለኛ ስራ መስራት አለብን ብለን ስለምናስብ ወጫችንም ያግባብ ወጭ ስለምናቀርብ እንደዚህ ስለምናቀርብ ነው እንጂ ያለችን እኮ 800 ካሬ ነች መኪና እንኳን ማቆም ማችል ቦታ ላይ ነው እየሰራን ያለነው ስለዚህ የተሸለምንበት ትልቁ ምክንያት የራሳችንን የሚገባን እንወስዳለን ለመንግስት የሚገባውን በሰዓቱ ሪፖርት አድርገን እንሰጣለን ለዛ ነው እንዲሁም አሁን ዘንድሮ ሲሸልሙን ፍሬ ግብር ገና አልከፈልንም 5.8 ሚሊዮን ብር ሰብስበን እየሰጠን ከቫት ከሰራተኞች ግብር ከሌሎች ክልሎች ወጭ ነው ፍሬ ግብር እንኳን ራሱ ከዛ በኋላ ነው ፍሬ ግብሩ ራሱ የከፈለ ያ ሲጨመር በጣም ብዙ ብር ነው የከፈለ ነው ስለዚህ ፕራውድ ሆናለሁ እኔ ራሱ በቃ ኮከብ ግብር ከፋይ መባሉ ብቻ ሳይሆን በቃ ግብሬን ከፍዬ ኤቭሪዌር የትም ቦታ በሚሄድ ሰዓት ፕራውድነት ይሰማኛል ግዴታዬም ነው ከዚህ በፊት ያገኘነው ናስ ነበር ሁለቴ በተከታታይ አሁን ግን ወርቅ ተሸልመናል እግዚአብሔር ከፈቀደ ደግሞ ኔክስት ወደ ፕላቲኒየም ለመግባት ነው ክራችን የገቢ ተቋሙ በክልሉ ለሚገኙ ነጋዴዎች የተለያዩ መስፈርቶችን በማውጣትና በማወዳደር ግብር በአግባቡና በወቅቱ አሳውቀው የሚከፍሉ ነጋዴዎችንም በቅርቡ ሸልሟል። እንግዲህ ምርጫው ራሱን የቻለ አካሄድ አለው። ክልሉ የመመጫ መስፈርት አውጥቷል። እነዚያ መስፈርት ተከትሎ በኮሚቴ ነው የተመረጡት። ዋና መስፈርቱም የመጫ መስፈርቶቹ አምስት አሉ። እነኛ አምስት መስፈርቶች መሰረት በማድረግ የግል ማህደራቸውን ከፋይል እና ከሲቪል ታክስ እና ሌሎች የመረጃ ክፍሎች አሉ። ከነሱ በመምረጥ ያው የተሻለ ነው የተባለውን ወደ ላይ ያለ የተሻለ ግብር ከፋይ በተለያየ መንገድ ለመምረጥ ተሞክሯል። ምንም አይነት ቅጣት በተለይም በህጉ ላይ አንዲት ደረሰላ አንድ ለግ ለሸጧት ቃ አንዲት ደረሰኝ ባይቆርጥ 50 ሺህ ብር ቅጣት አለ በህጉ የተደነገገ ስለዚህ 50 ሺህ ብር ያልተቀጣ ግብር ከፋይ ለምርጫ እንዲቀርብ ወይም እንዲወዳደር ተደረጓል በሁለተኛ ደረጃ ያው ግብር ከፋዩ ግብር ለመክፈል ገቢ ማመንጨት አለበት ገቢ ለማመንጨት ደግሞ እቃ ገዝቶ ወይም ደግሞ አገልግሎት ሽጦ ነው የሚያመጣው ስለዚህ የሚሸጠውን እቃ ወይም አገልግሎት ለማግኘት የሚያደርገው የሱ ወጪ አወጣው ብሎ የሚያስመሰክርበት ደረሰኝ ሰጥቷል ራሱ ደረሰኝ ማለት ነው እዚህ አንዳንድ ሰግብግብ ነጋዴዎች ከመንግስት ጥቅም በመፈለግ ወይም ደግሞ ወጫቸውን አጋነው ታክስ ላለመክፈል ሐሰተኛ ሰነድ ያዘጋጃሉ ያመጣሉ ስለዚህ በዚህ የግብር ዘመን ሐሰተኛ ደረሰኝ
አምጥቶ መንግስትን ለማጨበርበር ያለመከረ ራሱ ግብር ከፋዩ የሚከፍልበት የታክስ አይነቶች አሉ። ታክስ አይነቶቹን ባት አለ ትዮት ያለ ዋና ፍሬ ግብር የሚባለው የምንግድ ትርፍ ግብር የሚባል አለ። እሱን በራሱ አሳውቆ የሚከፍልበት ጊዜ አለው። በዚህ ጊዜ ውስጥ ራሱ አሳውቆ የከፈለ ሽልማቱ የትላንትን የልፋት ውጤት የዛሬ ምልጨምር የአምሮ ክብደት የነገ ደግሞ ተስፋን የሚያሳይ ሲሆን ከዚህ የተሻለ ግብርን ለመክፈል ደግሞ ሌሎች ባለድርሻ አካላት በጋራ መስራት አለባቸው። ከሽልማቱ ጥሩ ነው። ሰራተኞች ሞቲቬት ያደርጋል፣ ለራሴ ሞቲቬት ያደርገኛል። ግን ሞር አንድን ሰው ከምትሽልሚው በተጨማሪ ጠርተሽ አንድ ሰው እኮ ተሸለመ ማለት እኮ ኦሬዲ የተሻለ ነው ማለት ነው። የተሻለ ፈጻጸም ያለው ሰው ተቀምጦ እንዴት ላልሰራ ሰው ኢንዱስትሪ ቦታ እየሰጠሽ ማኒፋክቸሪንግ ቦታዎች በሙሉ ሀገሪቱ እኮ ሪሶርሷን አጣለች። ስለእውነት ነው የምልሽ። እኔ አሁን አንዳንዴ ባዳ ከተማ ነው ተወልጄ ያደግኩት ነኝ። እኛ ታክሲ ሹፌር እያለን እኮ የተሰጡ መስመሮች እኮ በሙሉ ከዲፖ አንስቶ እስከ ቀበሌ 10 ያሉት ለሆቴል ተብሎ የተሰጡ ቦታዎች 15 ዓመት 16 ዓመት በሙሉ ታጥረው አንድ ብር ሳያስገቡ ሲቀመጡ መስራት የሚችል ሰው ግን ሰፖርት ሳይደረግ ሲቀር ይሰማሻል። እና ገቢዎች ብቻውን ለውጥ አያመጣም። ገቢዎች ሌሎች ሴክተሮች ከልባቸው ማገዝ መቻል አለባቸው። ሌሎች ሴክተሮች የገቢዎችን ጉዳይ እያገዙት አይደለም ብዬ ነው የማስበው። ለምን ገቢዎች ገንዘብ የሚሰበስበው እኮ መስራት የሚችሉ ሰዎች ሲመቻችላቸው ሲታገዙ ነው። እና ይሄ ቢስተካከል ሞር የበለጠኛ አሁን ዘንድሮ የከፈልነው ኦልሞስት ኒርሊ 6 ሚሊዮን ብር ነው። ተጨማሪም ሲጨመር ከዛ በላይ ያልፋል ከፍሬ ግብሩ ጋር ማለት ነው። ቫት የከፈልነው እንደዚህ ሆኖ ሊዝ ቀበሌ 14 ታውን ገዝተን G+8 እየሰራ ነው። ኦልሞስት 6ኛ ላይ ደርሰናል። የዛ ቦታ ደግሞ ሊዝ ደግሞ 4 ሚሊዮን ብር ከፍለናል። በዚህ አመት ብቻ በጃካራንዳ ሆቴል ብቻ ከ11 እና 12 ሚሊዮን ብር በላይ ታክስ ከፍለናል በአንድ ግለሰብ ማለት ነው። አትሊስት ይሄንን ነገር ገቢዎች ያውቀዋል። ሌሎች ሴክተሮች ግን ሴንስ አያረጋቸው። ሴንስ ኢንዱስትሪ ሴንስ ማድረግ አለበት። ከተማ መስተዳድሩ ሴንስ ማድረግ አለበት። ለምን ሪሶርስ የምሰጥ ታክስ ለሚከፍል ሰው የኛ ችግር የለውም። በቃ በፐርሰናልም ሊሆን ይችላል፣ በዛም ሳያግዙን ቀርተው ሊሆን ይችላል። ግን ሰው ሰፖርት መደረግ ያለበት ታክስ በከፈለው ልክ ነው። አሁን ብዙ ጊዜ ምንድን ነው የሚባለው፣ አንድ ሰው ዲቪ ደርሶት አሜሪካ ነገር ሊሄድ ሲል ስፖንሰር በሚጠየቅ ሰዓት ስፖንሰሩ ታክስ የከፈለ ሰው ነው። ምን ያክል ታክስ ከፍሏል ነው የሚባለው። ስፖንሰር ለመሆን ራሱ ታክስ የከፈለ ሰው ነው ያንን መብት የሚያገኘው። ስለዚህ እኛ ጋር ደግሞ ታክስ የከፈለ ሰው ሳይሆን ዝም ብሎ ያለ ሰው ነው ፕራዮሪቲ የሚያገኘው። ስለዚህ ገቢዎች ብቻውን መድከም ዋጋ የለውም። ሌሎች ሴክተር መስሪያ ቤት ከገቢዎች ጋር ተሳስረው በትክክል እየሰራ ያለ ሰው ቢያበረታቱ ደስ ይለኛል። ቤቱ ሲመሰረት መስራች ነው። ወደ 9 ዓመት ከምናምን ሆኖኛል ማለት ነው። አንድ ሰራተኛ ሲቀጠር ምንም አይነት ነገር ሲያቀርብ ደረሰኝ ማቅረብ እንዳለበት ሁሉም ሰራተኛ ያውቃል። የመጀመሪያ ትሬኒንግ ሲሰጠና ሁሉም ነገር ተነግሮን ነው የምንገባው። ከደረሰኝ ውጭ በእጅ ማንም አይቀበልም። ይህም ደግሞ ግዴታም ስለሆነ ጥሩ አባትም ወንድምም ብዙን ሰራተኛም ሸክፎ የያዘ ነው ማለት ነው። ሀይል እኛ የምናከናውነው ካስተመር ሲመጣ አልጋ ከፈለገ የአልጋ ታይፖች አሉን። 5 የሚሆኑ ታይፖች አሉን። የሚፈልጉትን እነግራቸዋለን። የሚፈልጉትን መርጠው ይገባሉ ማለት ነው። ለእያንዳንዱ ፕራይስ አላቸው። በፕራይሱ መጠን እናስገባቸዋለን። ካምፓኒ ካላቸው በካምፓኒና በቲን ናምበር፣ ከሌላቸው ደግሞ በስማቸው እየቆረጥን እንሰጣቸዋለን። መብራት ቤድ ፓወር ባንክ ስላለን በዛ እንጠቀማለን። ሲስተማችን አይጠፋም። አንድ አመት ከምናምን ጀምሬ ተጠቃሚ ነው። ደረሰኝ በማንኛውም ያው ስንጠቀም ደረሰኝ ስንል የደረሰ ያመጣ ነው። ሳሚ ስድስት በዚህ እንደሚሰራ ነው ሆቴሉ ነው የሚያውቀው። የመጀመሪያ ክንዋኔ አክቹሊ ይሄ በማናጀር ነው የሚመራው። ምንም ነገር ኮንትሪቢዩት አላደርግም። እኔ ቀጥታ ግንኙነት የማደርገው ማናጀሩ ጋር ነው። ማናጀሩ ጋር አዳር እንዴት ነበር? ጥሩ ነበር ወይ? ከዛ በተረፈ ስለ እውነት ለመናገር የኛ ሆቴል በቃ ሲስተሙ ራሱ ከደረሰኝ ውጭ አንደኛ ደረጃ ሆቴል ላይ ብዙ ጊዜ 99.9% ካስተመሩ ቢል ነው የሚለው። ብር አውጣ አይከፍል ቢል አምጡልኝ ነው የሚለው። ያግዝሻል ራሱ ቢል አምጡልኝ ነው የሚል ቢል ተሰጥቶት ነው ደረሰኝ የሚቆርጠው። ብዙም ሰራተኞቻችን እኔ እንኳን ብዙ ሰው አንዳንዴ
ሲጨቃጨቁ ሰማለሁ። እንቺ ብርሽኑ ሰጅ ቸኩላለሁ በሚላቸው ሰዓት ኖ ይዘም የትችላል እንጂ ደረሰይ ካልመጣን እንቀበልም ነሚሉ አስፈርመን ስለምናስገባቸው ማለት ነው። ህዝቡም ይረዳል። በቃ ሆቴል ላይ በጣም ደስ የሚለው ነገር የትም ሆቴል ስትገቢ አጨብጭበሽ ቢል ነው የምትዩ እንጂ ብር አታውጭ። እና ያለው ነገር ጥሩ ነው። ደረሰይ መቅረት ያው ግዴታችን ነው። ምክንያቱም አንደኛ ለ ድርጅቱ በደረሰኝ መስራታችን ህጋዊ መሆናችንን ይገልጽልናል። ሲቀጥልም ደግሞ ካስተመር ተጠቅሞ መሄዱን መክፈሉን የሚያረጋግጥበት ኦሪጂናል የሆነ ሪሲፕት እንሰጣለን። በዛ ተጠቅሞ ይሄዳል ማለት ነው። ያለ ደረሰኝ ምንም አይነት መስተንግዶ እንድንሰጥ አይመከርም እዚህ ቤት እና ስለዚህ እኛ ደግሞ የተሰጠንን ኃላፊነት ያለ ደረሰኝ እንዳይሰራ ሁሉም ሰራተኛ ተቆጣጥሮ የሚሰራ ካሸሮች አሉ። ካሸር ብር ሲቀበል በእጅ ከመጣ ተመልሶ ይሰጣል። በእጅ የመጣ ደረሰኝ በምንም ታምር ሳይቆረጥ አይሰጥም። ደረሰኝ መቀበል የሚጠቅመው አንደኛ ለተጠቃሚው ለሚከፍለው ሂሳብ ዋጋው ፊክስድ መሆኑን ያውቃል። ያው ዋጋው ላይ ብዙ ጊዜ ለተጠቃሚው ሆነ ለባለቤቱ በደረሰኝ እንትምትዩ ተጠቃሚ ነው፣ ለሻጩም ሆነ ለተጠቃሚው። ምክንያቱም አንዳንዴ በመዋቅም አለመዋቅም ለምሳሌ ይሄ ውሃ ስንት እንደሚሸጥ ላናቅ እንችላለን። ደረሰ ላይ ካገኘሽ ግን ሆቴሉ ላይ የሚሰራው ነገር ትክክል ነው ታያለሽ። ደረሰ ከሌለው ግን 25 ብር ቢልኝ ሊትር 25 ብር ይሄን ውሃ ሊሆን ይችላል ብዬ ደረሰ ከሌለው እንትን ልል እችላለሁ። ላንግባባ እንችላለን የሚያስተናግድሽ አካል ጋር። ደረሰኝ ካለ ግን በደረሰኝ ህጋዊ እንደሆነ ታመኛለሽ። አይ በደረሰኝ ነው እንግዲህ ቀድሞ ሁሉ ደረሰኝ ነው የሚያመጣልሽ። ትስተናገጃለሽ፣ ደረሰኝ ያመጣል፣ በደረሰኝ ነው የምትከፍይው። በዚህ መንገድ ነው ማቀው። የኔ ደሞዝ የሚከፈለኝ አሁን ደረሰኝ የምንሸጣቸው ሽያጮች ላይ ደረሰኝ ይቆረጣል። ከዛ ደረሰኝ ደግሞ የኔም አስተዋጽኦ አለበት። ስለዚህ ግብር ከፋይ ነኝ፣ በተዘዋዋሪ ግብር ከፋይ ነኝ። በንግድ ስርዓቱ ላይ ወጥ የሆነ አሰራር አለመኖር ደረሰኝ ለመቁረጥና ለመስጠት አዳጋች በመሆኑ መንግስት የሚያገኘውን ጥቅም እያሳጣ ይገኛል። የደረሰኝ ችግር እኔ ራሴ ነበረብኝ። ከዚህ በፊት መለዋወጫ በምሰራ ሰዓት በጣም የምቸገረው የነበረው ደረሰኝ መቁረጥ እንዳለብኝ አምናለሁ። ደረሰኝ መቁረጥ እንዳለብኝ እያመንኩ ግን አዲስ አበባ ያሉ ነጋዴዎች ደረሰኝ አይሰጡሽም። አሁን አማራ ክልል ገቢዎች እኛ ፊት ለፊት ያለውን ነጋዴ ነው የሚቆጣጠረው። ያ ግዴታው ነው እሱ። አዲስ አበባ ያለው ደግሞ ተቆጣጥሮ ደረሰኝ ካላሰጠው ነጋዴው ከዚህ ብዙ ጊዜ ደረሰኙን ከቆረጠው እኮ በደረሰኝ ይሸጠዋል። ግን አብዛኛው አማራጭም ስለሚያጣ ጭምር ነው። ስለዚህ ችግሩ የነጋዴን ብቻ ሳይሆን የባህር ዳር እዚህ አማራ ክልል ላይ ያለ ነጋዴን ብቻ ሳይሆን ሁሉ ጊዜ አብዛኛው ነገሮቻችን የሚመጡ ከፌዴራል ከአዲስ አበባ ነው። አብዛኛው በልክ ሽያጭ ያለው ከአዲስ አበባ በሚመጡ ሰዓት ደረሰኝ አይሰጡም። አዲስ አበባ ያሉ ነጋዴዎች ደረሰኝ እስካላገኘች ድረስ ደረሰኝ እዚህ ለመቁረጥ ስለሚቸገሩ ነው። ግን በተቻለ መጠን መንግስት ዋናውን ካላጠበቀው እዚህ ከታች ያለው ማጥበቁ በጣም አስቸጋሪ ነው የሚሆነው። እዛ ያለውን በጣም አዲስ አበባ ያለው በደንብ ጠብቆ ሁሉ ነገር በደረሰኝ ቢመጣ በደረሰኝ ለመቁረጥ አይቸገሩ ነበር። አንድ ምሳሌ ልንገርሽ። እኛ ሂውጅ በረዶ ማሽን አለ ለሆቴሉ ዲማንድ የመጣ ግን የሚያመርተው በጣም ብዙ ነው። በጣም ብዙ ስለሚያመርት ሰርቪስ ለከተማው እንሸጣለን። በረዶ በምንሸጥ ሰዓት ውሃ ነው በቃ ውሃ በረዶ እንሰራለን። 100 ብር እንሸጣለን። 100 ብር በምንሸጥ ሰዓት 15 ብር መንግስት ያገኛል፣ 10 ብር ሰራተኛው ሰርቪስ ቻርጅ ያገኛል። ከዛ በተረፈ ያለው ነው ወደ ተቋሙ ይመጣ። ማሽኑ ተበላሸ። በቅርብ ጊዜ ማሽኑ ተበላሽቶ አዲስ አበባ 85 ሺህ ብር አሉ። 85 ሺህ ብር ሲሉን ግን ደረሰኝ ሊሰጡን አልቻሉ። ደረሰኝ የለንም፣ ከፈለጋችሁ 85 ሺህ ብር ትከፍላላችሁ እንስራላችሁ፣ ካለበለዚያ ተውታሉ። ሶ ይህን 85 ሺህ ብር የከፈልኩት ከራሴ ነው። መንግስት እንኳን ራሱ ኤክስፔንሴን እንዳላስይዝ እንኳን ሊያግዘኝ አልቻለም። እና ደረሰኝ አልሰጡኝም። በቃ እኔ 85 ሺህ ብር በግሌ የከፈልኩ፣ ነገር ግን መጥቼ እዚህ ውሃ ሲሸጥ ደረሰኝ እየቆረጥኩ ነው የምሸጠው። እና አንዳንዴ ፍትሃዊ አይደለም። አዲስ አበባ ላይ ነው በጣም ብዙ ችግሩ ያለ። ስለዚህ የግድ ታክስ መክፈል እንዳለብን አዌር መደረግ አለበት። በቃ ልክ በሚሰራ ሰዓት ይሄ የታክሴ ነው ብሎ መስራት አለበት። እኔ ሱቅ በሚሰራ ሰዓት እቃ መጣበትና ቸገር ስለነበር አስታውሳለሁ። መጠነኛ ቁብ ገባ ነበር ለግብር ብዬ። ያን ነገር ሀይምሮሽ አምኖበት ገብተሽ እስካልከፈትሽ ድረስ ገንዘብ ያሳሳል። ግን እንትንሽን ማወቅ መቻል አለብሽ። ያንቺ ያልሆነ ሀቅ ያንቺ እንዳልሆነ አውቀሽ መክፈል መቻል አለብሽ። ያ ነው ብዬ ነው የምለው። እዳ ነው በቃ። ግብር ከፋዮች ቅናት አድሮባቸው ሌሎቹ እነሱን እንዲሆኑ በአንድ በኩል ግብር የሚሰውሩ ሐሰተኛ ደረሰኝ የሚያመጡ በየቀኑ ደረሰኝ ባለመቁረጥ የሚቀጡ ሰዎች
የዚህን ግልባጭ እነዚህ አግኝተው ሲመጡ ለካ እንዲ ማድረግም አለብስ በዚህ ከመሰርክ ግብር ከመሰወል በቀጥታ ሄጀ ሌላ ጥቅም አገኛለሁ ብሎ ለመንግስት እንደመጣ ራሱን ይቻለ የትምህርት ቤት ወይ መድረክ ነው ማለት ይችላል ወይ ማስተማሪያ መድረክ ነው ማለት ይችላል ሌሎችም ማሩበታል ፕላስ እነኚህም የበለጠ ደግሞ ይሄንን ደረጃቸው ላልመቀ ከሽልማት ላልመውጣት በርትተው ይሰራሉ። ስለዚህ ሌላው ግብር ከፋይ መማሪያ አለበትም ይሄንን ነው ዛሬ ዛሬ መሰረቅ ነው ጎበዝ የሚያስብለው ይሄ ነውረኛ ነው ባህላችንም እሴታችንም አይደለም በዚህ መመልሰክ ነገ አንገትን የሚያስደፋ ይሆናል። ስለዚህ ቀና ብሎ ለመሄድ ኮርቶ ለመናገር ለሀገር ቁም ያለው ብሎ የራስን አስተዋጽኦ አርግ ያለው ብሎ ሰርቲፋይ ብሎ ራሱን ለማውጣት እንደተባለው የግብር ጉና ክብሩ መስራት ታክስ ወቅቱ መክፈል የመንግስት ንዳ ሸር ማድረግ ተገቢ ነው እና ሁሉም ግብር ከፋይ ወደዚህ መጣ መተቆም ፈልጋለሁ። ይህን በማድረጋቸው እነኚህ ተሸላሚዎች ደግሞ ክብር ይገባቸዋል፣ ምስጋና ይገባቸዋል። ወግሌ በጣም ነው የማከብራቸው። ለገቢዎች ይጠቅማል ብዬ የማነሳው ሀሳብ ገቢዎች ፎከሱን በጣም የሚያደርገው ኦልሬዲ ሲስተም ላይ የገቡ ሰዎች ነው። እሱ ጥሩ ነው። ሲስተም ላይ የገቡ ሰዎችን ፎከስ አድርጎ ተቆጣጥሮ ማስከፈል ጥሩ ነው። ኖርማሊ ከሲስተም ውጭ ሆኖ በጣም ብዙ ስራዎች አሉ። እንደነገርኩሽ እኮ ነው እኔ የዛሬ ስንት ዓመት ኢንዱስትሪ ቦታ አፕላይ አድርጌ ሄጄ ከኔ ጋር መጥቀስ አልፈልግም ስም ሚስተር ኤክስ ነበረች ከኔ ጋር አፕላይ አድርጋ በቃ በራሷ ሲስተም ጨረሰችና ቦታ ተቀበለች። የኢንዱስትሪ ቦታ በተቀበለች በስድስተኛው ወሩ 7 ሚሊዮን ብር ሽጣ ሄደች። አንድም ብር መንግስት አላገኘም። አይወሳድ በጣም ነው ያዘንኩት። በእውነት የምሬን ነው የምልሽ። ያ ቦታ 7 ሚሊዮን ብር እሷ ከውጭ ሀገር ነው የመጣች ልታለማ ነው ተብሎ እኛ ትሬት ሳንደረግ ለእሷ ቦታ ተሰጣት። በአጋጣሚ አብረን ስለነበር ነው ኬዛችን ሰጡኛለች። ከተወሰነ ጊዜ በኋላ ስራ ጀምርሽ እንዴ ምን አደረግሽ ኢንዱስትሪውን ብዬ ስጠይቃት ኖ እኔ በቃ ብዙም አልተመቸኝም 7 ሚሊዮን ሽጬ አዲስ አበባ ቤት ገዛዋለች። ይሄ ነበር መቆጣጠር የነበረበት መንግስት። ከዛ 7 ሚሊዮን ብር ላይ ብዙ ታክስ ያገኝ ነበር። ያ 7 ሚሊዮን ብር ለሚሰራ ሰው ተሰጥቶ ቢሆን ኑሮ ስንት የባህር ዳር ወጣት፣ ስንት የአማራ ወጣት የስራ እድል ያገኝ ነበር። እንደዚህ በየክልሉና በየእንትኑ የቆሙ ወጣቶች ስንት ታክስ ይሰበሰብበት ነበር። ስለዚህ በጣም አቴንሽን ሰጥቶ መስራት ያለበት ቦታ ሪሶርሱ፣ መሬቱ፣ ሀብቱ ታክስ ለማይከፍል ሰው ላይ እንዳይውል በጣም ጥንቃቄ ማድረግ አለበት። ያኔ በጣም ብዙ ታክስ መሰብሰብ ይቻል ነበር። ስብሰባ ላይ ተቀምጠን በጣም ኮከብ ግብር ከፋዮች የተባሉት የመንግስት ሰራተኞች ናቸው። እኔ በጣም ነው ያዘንኩት በእውነት። ይህ ሁሉ ነጋዴ ባለበት ሀገር ላይ የመንግስት ሰራተኛ የከፈለው ብር ነው ብዙ ብር። ነጋዴ የከፈለው ትንሽ ሲሆን በቃ ጤናማ አይደለም፣ ሰምቲንግ ሮንግ አለ። ምንድን ነው? በደንብ ስለማይከታተል በቃ በደንብ ሆኖ ተከታትሎ ሶፍት ቢሆንልን መንገዱ። አሁን አንዳንድ ጠንካራ ነጋዴዎች ከዚህ በፊት በነበረው የሲስተም የገቨርንመንታል ሲስተም እኮ ለቀው አማራ ክልል ለቀው በጣም ጠንካራ ነገሮች አዲስ አበባ ሄደዋል። ነገሮቹ ሶፍት ቢሆኑ እነዛ ባለሀብቶች እዚህ ቢመጡ ኑሮ እዚህ ቢሰሩ ኑሮ ምን ያክል ታክስ ይከፍሉ ነበር የሚለውን ነገር ሌሎችን ከዛ የሄዱትንም ለማምጣት ሌሎችንም ከሌላ አካባቢም ቢሆን አምጦ ክልላችን ላይ ሰርተው ታክስ እንዲከፍሉ የማብዛት ነገር ነው። ያሉትን ብቻ መቆጣጠር ሳይሆን የማብዛት ስራ ቢሰራ። ሁለተኛ ደረጃ ደግሞ የእኛንም ጉዳይ ገቢዎች ዘንድሮ 7 ሚሊዮን ብር ከፍለን ከሆነ ኖ 7 ሚሊዮን ብር አይደለም ኃይሌ፣ ኔክስት 15 ሚሊዮን መክፈል አለብህ፣ ምን እናግዝ ማለት አለበት። አቶ ኃይሌ ለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን፣ ቀደም ሲል የዛሬው የገቢያችን መሰናዶ የአጫጭር የገቢ መረጃዎችን ወደ እናንተ አድርሰን፣ በቅርቡ ደግሞ የአማራ ክልል ገቢዎች ቢሮ የእውቅናና የሽልማት ስነስርዓቶችን አካሂዶ ነበር። እንግዲህ ታማኝ ግብር ከፋዮች፣ ተባባሪ አካላት ተሸላሚ ነበሩ። ከነዚህ መካከል የጃካራንዳ ባለቤት አቶ ኃይሌ ተገኝተው ሽልማታቸውን ተቀብለዋል። የእሳቸው የስራ ባህል ምን ይመስል ነበር ቆይታ አድርገን ነበር። እንግዲህ ሳምንት ሌሎች ዝግጅቶችን ወደ እናንተ እናደርሳለን። ሰላም።